የስፖርት ዘገባ አጋራችን ህብረት ባንክን እናመሰግናለን። ጀግኖች አትሌቶች ትላንትና በላባቸው ለሀገራቸው የሰሩትን ታሪክ ዛሬ በህይወት መስዋዕትነት ለመድገም ግንባር ካመሩ ሰንብተዋል። ሁሌም ከሀገር በታች ነን የሚሉት አትሌቶቹ የኢትዮጵያን አሸናፊነት ልክ እንደ አረንጓዴው ጎርፍ በህልውና ዘመቻቸው እንደሚደገምም እምነታቸው መሆኑን ገልጸዋል። ከመከላከያ ቴሌቪዥን ፕሮግራም የተገኘው መረጃ እማዋይሽ ግርማ እንደሚከተለው አዘጋጅቷለች። ዳሃገር የሚከፈል መስዋዕትነት ሁሌም ሕያው ነው። በተለያዩ የሥራ መስኮች ለሀገር መኖር የሚገለጽ ቢሆንም ነፍጥ አንግቦ ለሀገር ህልውና መቆም ከሁሉም ይበልጣል። በላብም በደምም ለሀገራቸው ከፊት የተሰለፉት አትሌቶቻችን መስዋዕትነታቸው ለሀገር ወዳድ ሁሉ ምሳሌ ነው። የሞቀ ጎጆአቸውን ትተው ለሀገር ህልውና ግንባር ከወረዱ ቆይቷል። የባንዲራ ክብር ሁሌም ከሰው ልጆች ፍላጎት በታች እንደሆነ የሚገልጹት ጀግኖቻችን በላባቸው ለሀገራቸው የጻፉትን ታሪክ ዛሬ በህይወት መስዋዕትነት ለመድገም ገም ከፊት ቆመዋል። ያኛው አገር የማስተዋወቅ ነው፣ ዛሬ ደግሞ አገር የማዳን ነው። ስለዚህ አገር ስናድን ደግሞ ማንኛውም ከኛ አብራክ የወጡት መከላከያ ሰራዊታችን ህይወት ነው ያሉአቸው፣ ህይወታቸው ነው እየገበሩ ያሉት። እኛም አገር ስትኖር ነው መኖር የምንችለው ብለን ህይወታችንን ለመገበር ከነሱ ጋር ተሰልፈናል። ይሄንን በማድረጌ እኔ እድለኛ ነኝ አይደለም፣ ከዛ መስረፍ አይደለም፣ በሞት እንኳን እንደ ሞት አልቆጥረው። እነዚህ ሽፍታዎች ተመልሶ ልጆቻችን አገራችን መበተን ስለሚፈልግ ከጠቅላይ ሚኒስትሩ ውሳኔ በኋላ እኔ ወደ ግንባር ለመሄድ ወሰንኩ ማለት ነው። ሀገርን ለመበታተን ቀን ከሌት እየሰራ የሚገኘውና በትዕቢት ልቡ ያበጠው አሸባሪው ትህነግ በጀግናው መከላከያ ኃይል ታሪክ እየሆነ ይገኛል። በዚህ ዘመን በንግግር ሁሉም መፍታት እየተቻለ በአፈሙዝ ካልገዛሁ የሚለው ይህ ኃይል በኢትዮጵያ የአንድነት ክንድ እየተመከተ ይገኛል። ዛሬ በ21ኛው ክፍለ ዘመን በአፈሙዝ እንግዛ የሚለውን ወራሪ ኃይል አይ አይቻልም ብሎ ተፋልመናል። ጦርነት ውስጥ ገብተን ተታኩሰናል፣ ይዘናል፣ ማርከናል። በሰራዊት ውስጥ ያለው ፍቅር በሀገር አንድነት ላይ ሁላችንም እንደምንስማማ ተግባብተን የጠላትን ስንቅ የጠላትን ሎጂስቲክ እንደገና ጠላትን እንዴት መምታት እንደሚቻል እየተመካከርን እንግዲህ አኩሪ የሚባል ድሎችን አግኝተናል። አትሌት ኮማንደር ማርቆስ ገነቴ፣ አትሌት ገዛሃኝ አበራና አትሌት ፈይሳ ለሊሳ ታላላቅ ድሎችን እየፈጸመ ሐይቅ ደሴን ኮምቦልቻን ከተቆጣጠረው ሰራዊት ጋር ታሪክ የማይሽረው ገድል ፈጽሟል። ትናንት በመምላይ ውድድሮች በአረንጓዴ ጎርፍ ኢትዮጵያን ከፍ ያደረጉት እነዚህ አትሌቶች ዛሬም የኢትዮጵያን አሸናፊነት ለማብሰር ከፊት ተሰልፈዋል። የኢትዮጵያ አሸናፊነት የማያጠራጥር እንደሆነም ይናገራሉ። ምዕራፉ አላለቀም። የመጀመሪያው ዙር ጨርሰናል። የሁለተኛው ዙር ደግሞ ቀጣይ የመከላከያ ሰራዊት በሚሰጠው አቅጣጫ መሰረት እንደዚሁ ተረባርቦ የኢትዮጵያ ሕዝብ በመከላከያ ጎን ቆሞ ጠላትን አፈር ድሜ እንደሚያስበላው በእርግጠኝነት መናገር ይችላሉ። ህይወታቸውን በአስቸጋሪ ሁኔታ ውስጥ እየገፉ ያሉ የቀድሞ አንጋፋ አትሌቶችን ሁሉም ይደግፋቸው ይገባል ሲል የቀድሞ አትሌት መልካሙ ተገኝ ገለጸ። አትሌቱ አረንጓዴ ጎርፍ የተሰኘ በጎ አድራጎት ድርጅትን በማቋቋም አንጋፋ አትሌቶችን በመደገፍ ላይ ይገኛል። ተጨማሪውን አብረን እንከታተል። ቀደም ባሉ ጊዜያቶች በተለያዩ የውድድር መድረኮች ኢትዮጵያን ወክለው አለያም በግላቸው የተወዳደሩ አንጋፋ አትሌቶች በጊዜው የሚያገኙት የላብ መተኪያ አነስተኛ መሆን አለያም በተለያዩ ምክንያቶች አሁን አስቸጋሪ ህይወትን በመምራት ላይ ይገኛሉ። እነዚህን የቀድሞ አትሌቶች ታዲያ የኢትዮጵያ አትሌቲክስ ፌዴሬሽንም ሆነ አንዳንድ ተቋማት ድጋፍ እያደረጉላቸው ሲሆን፣ በዋናነት ግን የቀድሞ አትሌት መልካሙ ተገኝ አንደኛው ነው። ጉዳት ያው ግሬና መመኝ ብዙም ደገፋበት አልቻልኩም። ነገር ግን ያው የስፖርቱ ፍላጎት ስለነበረኝ እኔ ባቆምም ቢያንስ አትሌቶችን ማፍራት ስላለብኝ ማናጀር መሆን አለብኝ ብዬ ማናጀር 4 ዓመት ከኢትዮጵያ አትሌቲክስ ፌዴሬሽን ፍቃድ ወስጄ ለ4 ዓመት ማናጀሩን እየሰራሁኝ አረንጓዴው ጎርፍ የሚል የበጎ አድራጎት ድርጅትን በማቋቋም ጠያቂ የሌላቸውን እነዚህን አንጋፋ አትሌቶች በቋሚነት እየደገፋቸው ይገኛል። አንጋፋ አትሌቶቹ እውነት ለመናገር በጣም ልብ ነው የሚነካው። ለሀገር የደከሙ ለሀገር የለፉ ሰላማዊ ውጊያ የተዋጉ የሀገራቸውን ባንዲራ በዓለም አደባባይ ከፍ አድርገው ያውለበለቡ አትሌቶች ወድቀው ወይም ደግሞ ተጎሳቁለው ስታያቸው ልብ ይነካል። ምክንያቱም ሞዴል ናቸው።
የሀገር ቅርስ የሀገር ሀብት ስለሆኑ እስቲ እኔም የበኩሌን ማድረግ አለብኝ ብዬ በየውድድሩ እንደዚህ የአዲስ አበባ ቴኒስ ፌዴሬሽን ሲያዘጋጅ ኢትዮጵያ ቴኒስ ፌዴሬሽን ሲያዘጋጅ በየውድድሩ እየተገኘሁ ለነኛ ለሚሳተፉ አትሌቶች አንጋፋ አትሌቶች የገንዘብ ሽልማት አደርግ ነበር። ድጋፍ የሚያስፈልጋቸው የቀድሞ አንጋፋ አትሌቶች ብቻም ሳይሆን ግን ባለም አቀፍ መድረክ የኢትዮጵያ ባንዲራ ከፍ ብሎ እንዲታያደረጉ ታዋቂ አትሌቶችንም እውቅና ይሰጣል። ከነዚህ መካከል ኮማንደር አትሌት ደራርቱ ቱሉና ጌጤዋሚ፣ አትሌት በላይነ ደንሳሙን ድዋሚ ቢራቱ፣ የኢትዮጵያ አትሌቲክስ ፌዴሬሽን የክምና ባለሙያ ዶክተር አያሌው ጥላው እንዲሁም አንጋፋው የስፖርት ጋዜጠኛ ሰለሞን ገብረ እግዚአብሔር እውቅና ከተሰጣቸው መካከል የሚጠቀሱ ናቸው። ስለሆነም ይላል የቀድሞ አትሌት መልካሙ ተገኝ፣ አቅም ያለው ሁሉም የህብረተሰብ ክፍል ድጋፍ የሚሹ እነዚህን አንጋፋ አትሌቶችን አለው ሊላቸው ይገባል መልእክቱ ነው። እነኛ አንጋፋ አትሌቶች እውነት ለመናገር ሀብት ናቸው፣ የሀገር ሀብት ናቸው፣ ቅርስ ናቸው። ልንጠቀምባቸው የሚገባ ለትውልድ አስተማሪ የሆነ የታመቀ ሀብት ያላቸው አትሌቶች ናቸው እና ሚዲያዎችም እነኝን አንጋፋ አትሌቶች ባሉበት እየሄዱ ታሪካቸውን፣ ኑሯቸውን፣ አናኗራቸውን ሚዲያዎችም እየሄዱ ኢንተርቪ እያደረጓቸው ለህብረተሰቡ የሚረዱበትን ነገር ቢፈጠር፣ ባለ ሀብቶች ለምሳሌ ኢትዮጵያ አትሌት ፌዴሬሽን አለ፣ እንደ ኦሎምፒክ ኮሚቴ አለ፣ ሌሎችም ግለሰቦች አሉ፣ ድርጅቶች አሉ። እነሱም ደግሞ እነኛ አንጋፋ አትሌቶችን በሚችሉት መንገድ ያግዟቸው። ከውጭ